ሰላም ጤና ይስጥልን ወደ ፕሮግራማችን ተከታታዮች ዛሬ ፕሮግራማችን ጀምረናል አሪፍ አሪፍ ቤቶች ይዤላችሁ መጥቻለሁ የመጀመሪያው የምትመለከቱት G+1 ሰርቪሱም G+1 የሆነ 220 ካሬ ጠቅላላ ስፋቱ በአለም ባንክ ይገኛል ቤተል አለም ባንክ አካባቢ ማለት ነው ይህም ደግሞ የመሸጫ ዋጋው 18 ሚሊዮን ብር ነው 18 ሚሊዮን ብር ነው ይህን የምትፈልጉ ካላችሁ ቀርባችሁ መነጋገር ትችላላችሁ ይህ ቤት በጠቅላላው 6 መኝታ ቤቶችን ይዟል ውድ ተመልካቾቼ ሌሎችን ብዙ ቤቶች ዛሬ ይዣለሁ አብራችሁን ቆዩ ወደ ቀጣዩ አልፋለሁ እሺ ውድ ተመልካቾቼ ወደ ቀጣዩ አልፋለሁ በዚህ መሬት እና ታያላችሁ አሁን ደግሞ 496 ካሬ ሜትር በካርታ የሆነ መሬት ይገኛል በይዞታ ደግሞ 700 ካሬ ሜትር ነው የሚገኘው መገናኛ ነው መገናኛ ይገኛል በጣም አሪፍ ቪው ባለበት አካባቢ ይገኛል ኦልድ ቪላ እና ሰርቪሶችም አሉት ወራይ ክራዩ በአሁን ሰዓት 20 ሺህ ብር ነው ስለዚህ ይህን መሬት ገዝታችሁ የራሳችሁን ቤት ለመስራት ወይም ይዛችሁት መልሻችሁም ለመሸጥ የምትፈልጉ ካላችሁ ቀርበዋል ማለት ነው ቀርባችሁ እንድትነጋገሩ ጋብዛለሁ ጉድ ተመልካቾቼ አዲስ ሆናችሁ እንኳን ደህና መጣችሁ የነበራችሁም እንኳን ደህና ቆያችሁኝ ሰብስክራይብ በማድረግ ደውሉ አምልክት በመጫን ይህንን አሪፍ አሪፍ የኢንቨስትመንት አማራጮችን የቤቶች የመሬቶችን ዘገባ እናቀርብበት ቻናል መደገፍ ብትደግፉ ደስ ይለናል በተረፈ ወደ ቀጣዩ አመራለሁ አብራችሁን እስከመጨረሻው ቆዩ መልካም ጊዜ እሺ ተመልካቾች አሁንም ቀጥያለሁ አሁንም ማቀርብላችሁ መሬት ነው 1061 ካሬ ሜትር መሬት መገናኛ በጣም ናይስ ቪው ያለው በጣም ጥሩ ቪው ካለበት አካባቢ ይገኛል አሮጌ ቤት አለው የወርሃዊ ኪራይ የቤቱ ማለት ነው 40 ሺህ ብር ነው አባውን ሰዓት ስለዚህ ይሄ ትልቅ መሬት ነው ለሁለት መካፈል ይችላል ይሄ ደግሞ የመሸጫ ዋጋው 28 ሚሊዮን ብር ነው ድርድርም አለው ይሄን ከፈለጋችሁ 1061 ካሬውን ገዝታችሁ በጋራ ልትሰሩበት ትችላላችሁ ትካፈሉት ትችላላችሁ የኢንቨስትመንት አማራጭ የቤቶች ጉዳይ የሚቀርብበት አዲስ ስቱዲዮ ቻናል ላይ ትገኛለ መረጃ ያቀርበላችሁ ይገኛል ለዚህም ደግሞ ክፍያው ሰብስክራይብ ማድረግ ብቻ ነው ወይም አስከፍልም ወደ ተመልካቾችን ከፈለጋችሁ ደውሉልኝ ወደ ቀጣዩ የቤቶች ዝርዝር አልፋለሁ ወደ ቀጣይ አልፋለሁ ይህም ፊጋ የሚገኝ 175 ካሬ ቤት ነው G+3 ባለ 3 ፎቅ ነው ፊጋ ይገኛል ፊጋን ለማታቁት ከጃክሮስ ወይም ከገርጂ መብራት ኃይል ወደ ጃክሮስ አልፋችሁ ቀና ስትሉ የምታገኙት ሰፈር ነው ወደ ሰሚት መንገድ ላይ ይህም 18 ሚሊዮን 500 ሺህ ብር ነው የተባለው እንደዚህ አይነት ቤት ለምትፈልጉ 175 ካሬ ፊጋ 18.5 G+3 አንነው ብለናል ወደ ቀጣው አልፍ ያለው ወደ ቀጣው አልፍ ያለው ቀጣው ደግሞ አሁንም ፊጋ ነው የሚገኘው 240 ካሬ G+1 ባላንድ ፎቅ ኤልላ የሚገኝ ለመንገድ ቅርብ ነው ወደ ተመልካቾች የምትመለከቱት ቤት ዋጋው 16 ሚሊዮን ብር ነው ቀርባችሁ በመነጋገር የግላችሁ ማድረግ ትችላላችሁ ይህን ቤት ከወደዳችሁት ወደ ቀጣዮቹ እናልፋለን አብራችሁን በመቆየት ለምትፈልጉትን ቤት ማግኘት ትችላላችሁ አዲስ ስቱዲዮ ቻናል እናንተን ቤት ካላችሁ እንድናስተዋውቅላችሁ ይደውሉልን ወደ ቀጣዩ አልፋለሁ እሺ አሁንም ቀጥለናል 636 ኮድ እንመለከታለን የምታዩት የሚያምር ቤት 330 ካሬ ሜትር በጃክሮስ አዲስ አበባ ጃክሮስ አካባቢ ይገኛል G+1 ነው ባለ አንድ ፎቅ እጅግ ዘመናዊ ቤት ነው ለመንገድ ቅርብ ነው ይህም ደግሞ በ24 ሚሊዮን ብር ለሽያጭ ቀርቧል ቀርባችሁ መደራደር ትችላላችሁ ጃክሮስ ይገኛል 330
30 ካሬ ሜትር። ወደ ተበልካቾቼ ሌሎች ቤቶች ስላሉ እስከመጨረሻው በማየት የምትፈልጉትን መረጃ እንድታገኙ የጋበዝን። አዲስ ስቱዲዮ ቻናልን ሰብስክራይብ ያላረጋችሁ የደውል ምልክት ያልተጫናችሁ የምንለቃቸው ቪዲዮዎች አንዳንድ ጊዜ እንዳልፏችሁ ይሄን ማድረግ እንዳትረሱ ይያልን። አሁንም ወደ ቀጣዮቹ እናመራለን። ቀጣዩ መረጃ ኮድ 637 ብላችሁ ተቀሱልኝ። ከፈለጋችሁት ወሰን ሂል ሳይድ ትምህርት ቤት አካባቢ ነው የሚገኘው። ወሰን የሚባለው ሰፈር ማለት ነው። ካሬው 270 ነው። ጥንቅቅ ያለ ዘመናዊ ቪላ ቤት ነው። ኮምፓውንድ ውስጥ ነው። የአንድ ላይ ቤቶች በአጥር የሚገኙበት ውስጥ ነው። ባለ 3 መኝታ ነው። ሁለት ሰርቪስ አለው። 3 መኪናዎችን ለማቆሚያ ቦታም አለው። ዋጋው 13 ሚሊዮን ብር ነው። ድርድርም አለው። ይህን ምትፈልጉ ወሰን አካባቢ ይገኛል። ወሰን ለማታውቁት ከሳሊተ ምህረት ወደ ላይ ወይም ከኮተቤ ዝቅ ብሎ ባለው መንገድ ላይ የሚገኝ ሰፈር ነው። አዲስ አበባ ነው። ውድ ተመልካቾቼ ለሰዓቱ የነበረኝ የቤቶችና መሬቶች መረጃ እነዚህ ነበሩ። በእነዚህ የነዚህን ያያችሁ ሌሎችንም በሌላ ጊዜ በነገ ዕለት ማቀርብላችሁ ይሆናል። የሚሆናችሁ ካለ ከዚህ ውስጥ መርጣችሁ መግዛት ትችላላችሁ። አለበለዚያም ሌሎች መረጃዎችን መጠበቅ ትችላላችሁ። እስከ ዛሬ የለቀኳቸውንም መለስ ብላችሁ በተለይ 3 ወር 4 ወር ድረስ ያሉትን ማየት ትችላላችሁ። በተረፈ ዳግም እስከምንገናኝ በያላችሁበት ሰላምና ጤና ይስጣችሁ። መልካም ጊዜ። ቻው።